ሰላም ተነስተልን ውድ የቻናላችን በተሰቦች ከሳቱ ከተመረጡ መረጃዎች ጋር መጥቻለሁ። እነሆ ለቻናል አዲስ ሆናችሁ ቻናልን ሰብስክራይብ በማድረግ በሰብ እንድትሆኑ በአክብሮት በመጠየቅ ነው። ቀዳሚ መረጃ የዩቲዩብ ከዚህ በፊት እንግዲህ በቦይንግ አውሮፕላን በኢትዮጵያና በኢንዶኔዥያ ተገልብጦ አደጋ ደርሶበት እጅግ በጣም በርካታ ጉዳት ማድረሱ ይታወቃል። በሰውና በሰውና ራሱ በአውሮፕላኑ ላይ ደብዛቸው በሙሉ ለምሳሌ የኢንዶኔዥያ አውሮፕላን ደብዛው መጥፋቱ ይታወቃል። እንዲሁም ደግሞ የኢትዮጵያው ደግሞ በቢሾፍቱ ላይ ወደ 300 የሚጠጉ ሰዎችን ተሳፋሪዎችን ይዞ መገልበጡ ማለት መከስከሱ ይታወቃል። ከዚህ ጋር በተያያዘ ከሰሞኑ የወጣ በተለይም ከተጎጂ ቤተሰቦች የተጠየቀ ጥያቄ ያለ ይሁን ቦይንግ አውሮፕላን ካሳ ለተጎጂዎች እንዲከፍል የሚል ነው። እስቲ መረጃው እንዲህ ሲል ይነበባል። ቦይንግ በኢትዮጵያና ኢንዶኔዥያ አየር መንገድ አደጋዎች የ25 ቢሊዮን ዶላር ቅጣት እንዲጣልበት ተጠየቀ ይላል መረጃው። ንብረትነታቸው የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ በሆኑ ቦይንግ ማክስ 737 አውሮፕላኖች አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ የ24.8 ቢሊዮን ዶላር ቅጣት እንድጣልበት ጠየቁ ይላል። የአደጋ ሰለባዎች ቤተሰቦች ጠበቃ ቦይንግ በአሜሪካ ኩባንያዎች ታሪክ ከፍተኛው ወንጀል የፈጸመ ነው ስል ገልጾታል። የቤተሰቦቹ ጠበቃ ፖል ካስል ቦይንግ ውድ በሆነው የሰው ልጆች ሕይወት ላይ ጥፋት በማድረስ ለፈጸመው ወንጀል የተጠየቀው የገንዘብ መጠን ተገቢ ነው ስል አክሎታል። ቢቢሲ በተመለከተው ባለ 32 ገጽ ደብዳቤ ላይ ጠበቃው የአሜሪካ መንግስት በ2010 እና 2011 ዓመተ ምህረት በደረሱት እና የ346 ሰዎችን ህይወት በቀጠፉት አደጋዎች ቦይንግ የሚመሩ ሰዎች ሊጠየቁ ይገባል ስልም አክሎታል። በደብዳቤው ላይ የቦይንግ ዋና ስራ አስፈጻሚ ዴቭ ካልሆን ማክሰኞ ሰኔ 12 2016 በእኛ አቆጣጠር ማለት ነው በአሜሪካ ምክር ቤት ቀርበው የጠየቁት ይቅርታም ተጠቅሷል። ዋና ስራ አስፈጻሚው ለፈጠርነው ሀዘን ይቅርታ እጠይቃለሁ ብሏል። ኃላፊውን ንግግር ሲያደርጉ በነበሩበት ወቅት በአደጋው ቤተሰቦቻቸው ሰለባ የሆኑ ሰዎች ድምፃቸውን ከፍ አድርጎ ቁጣቸውን ሲገልጹና ንግግራቸውን ሲያስተጓጉሉ ታይቷል። 346 ሰዎች የሞቱባቸው ሁለቱ የቦይንግ 737 ማክስ 8 አውሮፕላን አደጋዎች በተለያዩ ጊዜ ቢከሰቱ የተከሰከሱበት ምክንያት ግን ፍጹም ተመሳሳይ የሚባል ነው። በመጋቢት ወር መግቢያ 2011 ዓመተ ምህረት ከአዲስ አበባ ወደ ናይሮቢ ሲጓዝ የነበረው የኢትዮጵያ አየር መንገድ ቦይንግ ማክስ 737 አውሮፕላን በተነሳ በ6 ደቂቃ ውስጥ ተከስክሶ በአውሮፕላኑ የነበሩ 157 መንገደኞችና የበረራ ሰራተኞች ሙሉ በሙሉ ሕይወታቸው ማለፉ ይታወቃል። በጥቅምት 2010 ዓመተ ምህረት ደግሞ ከኢንዶኔዥያ ዋና ከተማ ጃካርታ የተነሳው ተመሳሳይ አውሮፕላን ከተነሳ 13 ደቂቃ በኋላ የጃባ ባህር ላይ ወድቆ በውስጡ የነበሩ 189 ሰዎች ሙሉ በሙሉ ሕይወታቸውን አጥቷል። የሁለቱም አደጋዎች መንስኤ በአውሮፕላኑ የበረራ መቆጣጠሪያ ስርዓት ላይ በተፈጠረ ችግር ነው። የቦይንግ ኃላፊ በአሜሪካ ምክር ቤት ቀርቦ ማብራሪያ በሰጡት ወቅት ኩባንያው ስህተት መስራቱን አምኗል፣ ካለፈው ስህተቱ ተምሯል ሲሉም ተደምጧል። ችግሩን የጠቆሙ ሰዎች ላይ ቦይንግ የበቀል እርምጃ እንደወሰደም ኃላፊው ለምክር ቤቱ የእምነት ቃላቸውን ሰጥቷል። የአሜሪካ የፍትህ መስሪያ ቤት ከ3 ዓመታት በፊት ከሁለቱ አደጋዎች ጋር በተገናኘ በቦይንግ ላይ ጀምሮት የነበረውን የማጭበርበር ወንጀል ክስ ዳግም ሊመለከት ማሰቡን ተሰምቷል። ተደራቢ አደጋ ነው ማለት ነው። ባለፈው ጥር ወር ንብረትነቱ የአላስካ አየር መንገድ የሆነ ቦይንግ 7 ማክስ 737 አውሮፕላን በረራ ላይ እያለ በሩ ተገንጥሎ ክፍተት ከተፈጠረ በኋላ የአሜሪካ አቃቢያን ሕጎች ቦይንግ ሕግ ተላልፏል ብሏል። ባለፈው ጥር ወር ንብረትነቱን የአላስካ
እስከ ቀጣዩ ሐምሌ አጋማሽ ድረስም የአሜሪካ የፍትህ መስሪያ ቤት ይህንን ጉዳይ መቀበል ወይም አለመቀበሉ ይታወቃል። ጠበቃ ካስል የፍትህ መስሪያ ቤቱ ገለልተኛ ተቆጣጣሪ አካል የቦይንግ ደህንነትና አስተማማኝ እርምጃዎች እንዲያጣራ ደንበኞች ምክር ሐሳብ ማቅረባቸውንም ገልጿል። ማክሰኞ በአሜሪካ ምክር ቤት በነበረው የቦይንግ ኃላፊ ማብራሪያ ላይ በአደጋዎቹ ቤተሰቦቻቸውን ያጡ ሰዎች ፎቶቸውን ይዞ ታድሞ ነበረ። በ2011 ዓመተ ምህረት በተከሰከሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ አባቱን ያጣው ዚፖራ ኩሪያ ከእንግሊዝ ድረስ ወደ ዋሽንግተን የመጣው ቦይንግ በኩባንያው ውስጥ ያደረገውን የደህንነት ማሻሻያ በአካል ተገኝቼ ለመስማት ነው ብሏል። ቦይንግ እና ሐላፊዎቹን ለ346 ሰዎች ሞት በወንጀል እስኪጠየቁ ድረስ የአሜሪካ መንግስት ላይ ግፊት ማድረጉን ይቀጥላሉ። ፍትህ እስከምናገኝ ድረስ እረፍት አይኖርንም ስልም አክሏል። እንግዲህ እንደምታወቀው ቦይንግ 738 አየር መንገድ እጅግ በጣም ለበርካታ ክሰሮች እየተዳረገ ይገኛል። ለዚሁም በተለይም ከደህንነት ማሻሻያዎች ጋር በተያያዘ ኩባንያው በእርምት እርምጃዎችን ባለመውሰድ የተነሳ በበርካታ ተጠቃሚዎች ወይም ደግሞ ደንበኞቹ ዘንድ እንደ ቅሬታ እየተነሳ ይገኛል። እንግዲህ ይህ አየር መንገድ በእርግጥም ከነ ችግሩም ቢሆን ደግሞ ተመራጭ መሆኑ እና እንዲሁም ደግሞ አውሮፕላኖቹ እጅግ በጣም ሴፍ ናቸው፣ በየትኛውም አየር ሁኔታ መብረር የሚችሉ ሆኖ ነገር ግን በውስጥ ቴክኒካል ጉዳዮች ላይ በደንብ ሊፈተሽ እንደሚገባ የተለያዩ ባለሙያዎች ከዚህ በፊትም ሲገልጹ ነበር። እንግዲህ ደብዛው የጠፋው የኢንዶኔዥያ አውሮፕላን ከዚህ በፊት በእርግጥ በኢንዶኔዥያ ባህር ላይ ወርቆ ተገኝቷል ቢባልም በትክክል ይሄ ነው የሚባል ነገር በእርግጥ በተለያዩ ሚዲያዎች ላይ የተገለጸ ነገር ባይኖርም ግን በኢንዶኔዥያ ባህር ላይ ወርቋል ተብሎ ኖርማሊ ይታመናል። ለዚሁም ደግሞ እንደ ምልክት ይሆን ዘንድ የተለያዩ ቅሬታ አካላቶችን ተመራማሪዎች ወይም ደግሞ የአቪዬሽን ሰራተኞች ማግኘታቸው ከዚህ በፊት መገለጹ ይታወቃል። የኢትዮጵያው ደግሞ እጅግ በጣም የሚያሳዝን ነበረ። 2011 ዓመተ ምህረት ላይ አጠቃላይ በውስጡ የነበሩ 159 ሰዎችን አሳፍሮ ወደ ናይሮቢ ሲሄድ የነበረው እንግዲህ በገጠመው አደጋ ከ3 ደቂቃዎች በኋላ ኖርማሊ ደብዛው ማለት ኖርማሊ ከአየር እንደተከሰከሰ ነው። እንግዲህ በወቅቱ ያም ደግሞ ትልቅ ሀዘን ፈጥሮ ማለፉ ይታወቃል። በወቅቱ ያው በርካታ የሁሉም ሀገር ማለት ይቻላል በርካታ ሀገራት ዜጎች በውስጡ ነበሩ። ይህም በኩባንያው ላይ አሁን ላይ እንግዲህ ኩባንያው በዚዙ የተለያዩ ቴክኒካል ስራዎችን ባለመስራቱ እንዲሁም ደግሞ ለተሳፋሪዎቹ ተገቢው ጥንቃቄ ባለማድረጉ በህግ ሊጠየቅ ይገባል፣ እንዲሁም ደግሞ ለተጎጂ ቤተሰቦች ካሳ ሊከፍል ይገባል በሚል 24 ሚሊዮን በላይ ቢሊዮን ዶላር በላይ ካሳ እንዲከፍል ኖርማሊ ተጠይቋል። ይህንን ደግሞ የተጎጂ ቤተሰቦች እንዱ እንደማያልፉና ሁኔታው ላይ እንደሚገፉበት ኖርማሊ አስታውቋል። እንግዲህ ይህ ኩባንያ አሁንም በተለይም የአውሮፕላኖቹን ደህንነት የሚያረጋግጡ ማረጋገጫዎችን የማይሰጥ ከሆነ ከገበያ ሊወጣ የሚችልበት ሁኔታ ሊኖር ይችላል። ነገር ግን ለአሜሪካን ኢኮኖሚ ትልቅ አስተዋጽኦ እያበረከተ የሚገኝ ኩባንያ ነው እና የአሜሪካ መንግስትም ተገቢውን ከለላ እንዲሁም ደግሞ የተለያዩ የህግና እንዲሁም ደግሞ ሌሎች ድጋፎችን በመስጠት ኖርማሊ ኩባንያው እንዲያገግም እድል እየሰጠ ነው። ነገር ግን አሁንም ችግሮቹ እንደቀጠሉ ይገኛሉ። ኤኒዌይዝ ግን ከዚህ ጋር በተያያዘ ለወደፊት ተጎጂ ቤተሰቦች ቦይንግ እውነትም ጥፋተኛ ነው ተብሎ ካሳውን ይከፍላል ወይስ አይከፍልም ብለውም በሚያደርጉት በፍርድ ቤት ክርክር የሚረጋገጥ ይሆናል። በአጠቃላይ በቦይንግ ዙሪያ ላይ ያዘጋጀሁት መረጃ ይህንን ይመስል ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ቸር ሰንብቱ።